ሰላም ለእናንተ ይሁን ውድና የተከበራችሁ የደግነሽ ሄዶችና ቲም ተከታታይ ጓደኞቼ ሰላማችሁ በክርስቶስ ይብዛ እንደምን ሰነበታችሁ እኔ ደህና ነኝ እግዚአብሔር ይመስገን ዛሬ ለጾም የሚሆን ፓስትኒ አሰራር ነው ይዤ የመጣሁት ይሄን ፓስትኒ በቀላል ነገር በጨው በዘይትና በውሃ ብቻ የምንሰራው ነው እስከመጨረሻው አብራችሁ ተከታተሉ ማለት ነው ቀለል ያለ አሰራር ነው ጊዜን ይቆጥባል ብዬ አስባለሁ እንም ሁሌ ስለማደርገው ነው ጊዜን ስለሚቆጥብልኝና ቀላል ጣፋጭ የሆነ ፓስትኒ እንሰራለን ማለት ነው እንደምታዩት እንግዲህ አጀማመራችን እንደዚህ ያደረግን እንሰራለን እስከመጨረሻው አብራችሁ ቆዩ ስል በትትና ጠይቃለሁ ቪዲዮውን አይታችሁ ስጨርሱ ከተመቻችሁ ላይክ ኮሜንት ሼር በማድረግ አበረታቱኝ ማለት ነው አመሰግናለሁ እሺ ጓደኞቼ እዚህ ጋር የምናቦካበት ሳህን ነው ያስፈልገን እና መጠናችንን ደሞ ይለካነውን ዱቄት ማለት ነው መጠቀም የምትፈልጉትን ያህል ዱቄት ታረጋላችሁ በትለኩት ባትለኩት ችግር የለውም ይሄ ማለት ነው እንደ ዳቦ ምናምን ችግር የለውም እና የፈልጋችሁትን መጠን ዱቄት ታደርጋላችሁ ጥቁር አዝሙድ ነው እኔ ጥቁር አዝሙድ በጣም ነው የምወደውና በርከት አድርጌ ነው የምጨምርበት ማለት ነው ያው እንደምታዩት አንድ ሲኒ ሙሉ ነው ያረኩበት ማለት ይቻላል በጣም ነው የምወደው ሽታውም ጣሙም በጣም ቆንጆ ስለሆነ ማለት ነው ትንሽ ጨው እንጨምርበታለን በቃ በዚህ ብቻ ነው የምንሰራው ሌላ ምንም አይነት ጣጣ ያስፈልገንም ለኛም ማለት ስጋት እንደዚህ ጦስት ልብላ ወይስ ኩብዝ ልብላ ወይስ ጾም ይኖርበታል ምናምን ብለን ከምንሰጋ እንደዚህ ራሳችን ባገኘነው ነገር አዘጋጅተን ቅዳሜና እሁድ መጠቀም እንችላለን ከምሳ ሰዓት በኋላ መጠቀም እንችላለን ስለዚህ በቃ ምንም አይነት ግብአት እንደዚህ የሌለ ነገር ያስፈልገንም ማለት ነው ስለዚህ እናቦካዋለን ማለት ነው እንደተለመደ ያው ትንሽ ፍርፍር ሲልባችሁ ትንሽ አጨምሩበታላችሁ ግን ሊጡ ጠበቅ ያለ መሆን አለበት ማለት ነው ምክንያቱም በኋላ ላይ እንትን ስለምንለው ያው እንደምታዩት በደንብ ሽት ታረጉታላችሁ ማለት ነው የታሸ ነገር ጥሩ ነው ይባላል አይደል ተረተኛ ነሽ እንዳትሉ ብቻ እና ትንሽ ያዘ ሲያደርጋችሁ ውሃው ዘይት አታረጉበት እዚህ ጋር ምክንያቱም በዘይት ስለምንጠብሰው በዘይት ማብኳት አያስፈልግ አይደለም ማለት ነው ምክንያቱም ስንጠብሰው ዘይቱን አይቀበልልንም ዘይት ከቀባ ነው ማለት ነው መኮረይ ምናስገባው ምናምን ሲሆን እንጂ በዘይት እንት ምን ለኮነ ሲጠበስ ዘይቱ አይገባው ማለት ነው እና ትንሽ ዱቄት ጨመር ያደረግ እጃችንን ሲዘን ውሃው እናሽዋለን ማለት ነው አሁን ጄን የሚዘኝ ዘይት ነገር ምናምን ስለሌለበት እንቁላል ምናምን ስለሌለው ለዛ ነው እሺ እንደምታዩት እንግዲህ ፓስትኒ ምን ለጥጥበት ሳንም ሊሆን ይችላል እናንተ ቤታችሁ የምታዳውሩበትም ሊሆን ይችላል ፈጣይር የምትሰሩበት ሳን ሊኖራችሁ ስለሚችል በእሱ ማለት ነው ያው እንደምታዩት ያው እንደምታዩት ነው በስሱ ሳብ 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 እናደርግና በስሱ እናደርጋለን ማለት ነው። ስስ ሲሆን ፓስቲኒ ዲዛይን በቃ የፓስቲኒ አይነት ይመጣልናል እኛ
አገራችን ላይ ፓስትኒ ቢስኩት እየገዛናል መጠቀመው ልክ እንደዛ ማለት ነው በጃችን መስራት እንችላለን ስለዚህ ዘይታችን እናግላለን ዘይታችን ጋር እየጠበስን ያንዳንዱ ምክንያቱም ፖክቶ መቆየት ስለሌለበት ዘይቱን አብኩተን አንድ ስንሰራ አንድ እየጠበስን አንድ ስንሰራ አንድ እየጠበስን ማለት ነው ዛው ላይ እዚህ ጋር ማፈጥ ነው ያው ሰዓት እንዳይሄድብን እንደ ሰዓት እንዳይወስድብን በማለት ነው ያው እንደዚህ ሳብሳብ እናረጋለን ሰዓት እንዲልልን ማለት ነውና ጓደኞቼ የተገዛ ነገር ከምትጠቀሙ ሰርታችሁ ተጠቀሙ ነው የኔ መልእክት ማለት ነው በቀላል ነገር ራሳችን ማዘጋጀት እንችላለን በርግጥ የማይመች ቤት ምናምን ልንሆን እንችላለን ይሄን ለመስራት ደግሞ ብቻ የማይመች ቦታ አለ ማለት ይችላል ሁሉም ቤት አንድ ላይሆን ስለሚችል ያው እንደምታዩት ስንጠብሰው ይሄን ይመስላል በጣም ነው የሚያምረው ዘይት አይዝም እዛው ላይ ዘይቱን ታንጠፈጥፉታላችሁ በስሱ ስታደርጉት ዘይት አይዝም ወፍራም ከሆነ ግን ሊቋጠር ይችላል ዘይት ማለት ነው ለምታዩት እስከሚበስል ገልበጥ እያደረግን እናበስላለን ማለት ነው ጓደኞቼ ብዙ ልጆች በየሚዲያው ይጠይቃሉ ጦስት ብበላ እንቁላል ሊኖርበት ይችላል ያው ካለ እንቁላል ካለ ሚልክ ወይም ወተት ማለት ነው ወይም እንቁላል የማይሰራ ነገር ምንም አይነት ነገር የለም እዚህ አረብ ሀገር ውስጥ ማለት ነውና እህቶቼ ምንም አይነት ነገር ጾምን ማለታችን ላይ ቀር አንልከስከስ በቃ ቢቀርስ ባይበላ ደሞ ከዛ ባለፈ ደሞ እንደዚህ በቀላል ነገር ሰተን መጠቀም እንችላለን እና እሺ ወደ አሰራራችን ይቅርታ ወሬ አበዛውባችሁ መሰለኝ ግር መንገዴን አንዳንድ ነገሮችን ጣቀስ እያደረኩ ልሂድ ብዬ ነው እንደምታዩት ነው በጣም ያምራል እንዲህን ጠብሰዋለን ያው ያው እንደምታዩት ዘይታችንን በደንብ እየፈላ ነው ማለት ነው እዚህ ጋር የጠበስ ነው በጣም ያምራል እንዲህ በብዛት የምታዘጋጁ ከሆነ ደግሞ እንደዚህ አይነት ተቆርሱና በላስቲክ አስራችሁ ታስቀምጡታላችሁ ልክ በመትፈልጉ ሰዓት ተቆራርሱና ለምሳሌ በወጥ መበላት ይችላል በቃ በተለያየ ነገር አርጋችሁ መመገብ ትችላላችሁ እነቴን ነው እኔ ስለሞከርኩት ነው ከልምድ አንጻር ነው ያው ግን መንገዴን ያወራችሁ ልል ብዬ ነው እሺ አመሰግናለሁ ጓደኞቼ እንደዚህ አርጋችሁ ሰርታችሁ ተጠቀሙ ነው መልክቲ አሁን እንደምታዩት ነው እንግዲህ እዚህ ጋር እንግዲህ እኔም ሻይን እየጠጣሁ ብስኩት ይልበላ ነው እንደዚህ አድርጋችሁ ጓደኞቼ ተመገቡ ቁርሳችሁን ወድና ቀዳሚም እንደዚህ ባብይ ጾም ሰዓት ሁላችሁ ይሄን ተጠቀሙት እና ያው እኔ ዝንጅብል ስለምወድ ዝንጅብል በሻይ ነው ጠጣ ማለት ነው እናንተም ደግሞ እንግዲህ ቤት ያፈራውን አርጋችሁ ተጠቀሙ ጓደኞቼ አብራችሁ ስለነበራችሁ ከልብ ነው ማመሰግነው እግዚአብሔር ያክብርልኝ ቪዲዮውን አይታችሁት ከተመቻችሁ ላይክ አርጉ አስተያየት እንደዚህ ይሄን ብታስተካክል ይሄን እንደዚህ ወይም ደግሞ ይሄን አሰራር ይዘሽልና የምትሉት ነገር ካለም እንግዲህ ባላቅሜ አብረን እንሰራለን ማለት ነው ከልብ ነው ማመሰግነው የወደቀ አንስቶ መብላት አለብን አይደለ? ለዛን ያው ጓደኞቼ ይሄን ይመስላል በጣም ቆንጆ ነው እኔ ሁሌም ነው እሁድና ቅዳሜ ከጾም ውጭም ሲሆን እንደዚህ ረፍት ሳገኝ ምናምን ሰርቼ ተቀማለሁ ማለት ነው
አገሬንም ያስታውሰኛል። እዛ ጋስተን እንጠቀመው ይሆን እዚህ ሰርተን መጠቀም እንችላለን። አንዷግን ሳት በስቶባት ብቻዋ ሌላ ከለር ፈጥራለች። ያው እንግዲህ አንድ ስራ ብቻ ስለማንሰራ ወደዛ ወደ ስለምንል ምንም አይመችም። ጓደኞች ያያችሁን ይመስላል። በተረፈ ያያችሁን ይመስላል ጓደኞች። በተረፈ እንብላ ብያለሁ። ለሁላችሁም መልካም የስራ ጊዜ ይሁንላችሁ። ስለተመለከታችሁን ጊዜያችሁ መስዋዕት አድርጋችሁ አብራችሁ ስለቆያችሁ አመሰግናለሁ።